ሰላም እንዴት ናችሁ? የቴክ ቻናል ተከታታዮች ከባለፈው ፕሮግራም የቀጠለ ፓርት 2 ቪዲዮ ይዤላችሁ መጥቻለሁ። በፓርት 1 ቪዲዮ ላይ ካስታወሳችሁ ግላፕ ስዊች እንዴት እንደሚሰራ እንዴት መጠቀም እንዳለብን ያለውን ነገር በደንብ አውርተናል። ቢሆንም ግን ሰርኪውቱ ሲሰራ ያለውን ነገር ብቻ ነው ያየነው እና በዛ ቪዲዮ ላይ እቺ LED ስትበራ ሎዳችን ስራ እንደሚጀምርና በመጣፋበት ሰዓት ደግሞ ሙሉ ሲስተሙ ሸትዳውን እንደሚያደርግ ነበር ያሳየዋችሁ። ስለዚህ የሰርኪዩት የሰጠነውን ድምጽ ተቀብሎ በትክክል ሎዳችን እንዲሰራ ያደርጋል ላያደርግም የሚለው ነገር ዛሬ በደንብ እናያለን እና በዛሬው ቪዲዮ ላይ ብዙዎቻችን የምንጠቀመውን 220 ቮልት AC ፓወርን ተጠቅሜ ነው ማሳያችሁ። ስለዚህ በጣም አነስተኛ የሆነ ቮልት ማለትም ከ4 እስከ 5 ቮልት DC ብቻ የሚጠቀም የትንሽ የሰርኪዩት እዚህ ጋር የምታዩትን ፓወሩ 25 ዋት የሆነ 220 እስከ 240 ቮልት ድረስ AC ነው የሚጠቀም አምፖል። እዚህ ጋር በመታየት ትንሽዬ ማይክሮፎን ድምጽን ተቀብሎ በቀላሉ ሲያበራና ሲያጠፋ ያለውን ነገር እናያለን። ተመልካቾች ሎዳችንን ከሰርኪቱ ጋር አገናኝቼ ጨርሻለሁ። እንደምታዩት ኮኔክሽኑ ምንም የሚያስቸግር ነገር የለው። ልክ ኖርማል ስዊች እንደምንገጥመው አድርገን ነው ዋየሮቹን የምናገናኘው። እነዚህ የምታያቸው ሁለት ብረቶች ስዊች ውስጥ የምናገኛቸው እነዚህ ሁለት ብረቶች ማለት ናቸው። እሺ ተመልካቾች የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት ላይክ እና ፎሎው